አመኘው አልከዳኝም በኔ ላይ አልፈረደም አመኘው አልከዳኝም በኔ ላይ አልፈረደም ጌታ ግን የልብ ነው ሁሉንም እንደ ስራው አይቶነው የሚከፍል በፍርዱ አይጸጸት ለካ እንዲህ ነበር አይን አስተዋይ ጥበበኛ እሱ ነው የኔ ዳኛ እግዚአብሔር የኔ ዳኛ ትክክል እልልታው አይሰማ እግዚአብሔር ዝማሬ
ሰላስ ነው እኔማ እዚህ የመድረሴ እኔማ ባንተው ብርታት እንጂ እኔማ አይደለም ራሴ እኔማ ሳሰላስ ነው እኔማ ዛሬ የመድረሴ እኔማ ባንተው ብርታት እንጂ ወደ ላይ ይዘለል ክብር ጌትዬ ክብር አባባ ጠላቴ ዛሬ ጉርጓድ ስገባ አረቃ ያለ ሽማንነቴ አንተን ሳመልክ ጭወት ልልቻለሁ ክብር ጌትዬ ክብር አባባ ጠላቴ ዛሬ ጉርጓድ ስገባ አረቃ ያለ ይማንነቴ ሰው አይሆንም ሲሉ ሰው አረገኝ ጌታ ጌታዬ ዘመድ የለው ሲሉ ገንዘብ የለው ሲሉ ዕውቀት የለው ሲሉ ምንም የለው ሲሉ ሆነልኝ መከታ ጌታዬ ጌታ ጌታዬ እንዳሰቡ ሳይሆን እንዳሰበልኝ ነው ጌታዬ ጌታ ጌታዬ ገና መቻዩ ገና መጨሰሙ ገና መቻዩ ገና መጨሰሙ ይሄት ማሬን ጌታዬ ድብልቅልቃለጥወት አምላኬ የኔ ማተስፋ እንዳልወርከቶ እንዳጠፋ የኔ አባት የኔ መዳኒት ባንተነው ሲደረስኩት አንተነህ የኔ ማተስፋ እንዳልወርከቶ እንዳጠፋ የኔ አባት የኔ መዳኒት ባንተነው ሲደር አምላኬ የኔ ማተስፋ እንዳልወርከቶ እንዳጠፋ የኔ አባት የኔ መዳኒ እንድገመው ሰው አይሆንም ሲሉ ሰው አረገኝ ጌታ ጌታዬ ጌታ ጌታዬ ዘመድ የለው ሲሉ ገንዘብ የለው ሲሉ ምንም የለው ሲሉ ወርቅም የለው ሲሉ እድል የለው ሲሉ ሆነልኝ መከታ ጌታዬ ጌታ ጌታዬ እንዳሰቡ ሳይሆን እንዳሰበልኝ ነው ጌታዬ ገና መቼ አዩ ይሄ ጅማሬ ነው የታለል ታጭብጨባ እስኪ ከበቀ እሱ ከዚህ በላይ ልልታጭ ሆት ክብር ከዚህ በላይ ለነገስታቱ ንጉስ ነገር እንደነበረ እንዳለ አይቀርም ነገር እንደነበረ እንዳለ አይቀርም የማይለወጥ የማይቀያየር ጸንቶ የሚኖረው እግዚአብሔር ቤት ትወታለው የማይለወጥ የማይቀያየር ጸንቶ እጆች ወዛወዙ ናስኪ ነገር እንደነበረ Yeah, man.
ምራደቴ አባ መዳኔቴ የምታመንበት ሆነኝ ርዳቴ ሆነ እግዚአብሔር አምላኬ እግዚአብሔር አምላኬ አባ መዳኔቴ የምታመንበት ሆነኝ ርዳቴ እጆች ከፍ ይበሉና በዙሪያ ይሆኖ ጥላ ሲያውከኝ ያስጨነቀኝ መስሎ
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4ን ዛሬ እንማራለን። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለናንተ አምላክን አመሰግናለሁ። ሰው በክርስቶስ ኢየሱስ ሲያምን ምን ይሰጣዋል? ጸጋ። ባይ ዘ ዌ ቦርን አገን ወይም ዳግም የተወለደ ሆኖ የእግዚአብሔር ጸጋ የሌለበት ሰው የለም። የእግዚአብሔር ጸጋ በዛ ሰው ውስጥ የለም ማለት ሰውየው የእግዚአብሔር ልጅ አይደለም ማለት ነው። በጸጋው ነው የዳነው። ጸጋው ሊኖርን ግድ ነው። ስለዚህ እንትና ጸጋ አለው እንትና ጸጋ የለውም የሚባል ነገር የለም። በክርስቶስ ኢየሱስ ያመነ በሙሉ ከእግዚአብሔር ምን ተሰጥቶታል? ምን ተሰጥቶታል? ጸጋ ተሰጥቶታል። ጸጋ የእግዚአብሔር ነፃ ስጦታ ነው። ጸጋ በእኛ ውስጥ የእግዚአብሔር ብቃት ማለት ነው። እኛ ውስጥ ያለ የእግዚአብሔር ችሎታ ማለት ነው። ጢሞቴዎስ ላይ እንደተጻፈው ዓለምን ሁሉ ኃጢአትን ሁሉ የሚያስወግድ የእግዚአብሔር ምን ጸጋ ተገልጧል። ዓለማዊ ምኞትን ኃጢአትን ሁሉ የሚያስንቅ የሚያሸንፍ እንድንችል የሚያደርገን ፓወር ወይም ግሬስ እንደተሰጠን ይናገራል። አሜን በሏ። ይህ የእግዚአብሔር የነጻ ስጦታ በእኛ ውስጥ አለ ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁሉ ጊዜ እግዚአብሔርን አመሰግናለሁ። ባንተ ውስጥ ስላለው ጸጋ እግዚአብሔርን አመሰግናለሁ። ከጎናችሁ ያለው ሰው በሉት እስቲ፣ በክርስቶስ በማመንህ በተሰጠህ ጸጋ ምክንያት ጌታን አመሰግናለሁ በሉት። አረ አንድ ሰው አሜን ይበላ። አሜን። ጸጋ እኮ ነው ውስጡ ያለው። ክብር ለእግዚአብሔር ይሁን። የእግዚአብሔር ጸጋ የእግዚአብሔር ኃይል ባንተ ውስጥ ስላለ ሆነር አረጋለሁ፣ አፕሪሺየት አረጋለሁ። ባንተ ውስጥ ስላለው ስለ እግዚአብሔር ኃይል እግዚአብሔርን ምን አረጋለሁ? አመሰግናለሁ። ሰውየው ሊያጠፋ ይችላል፣ ቅባቱን ግን ዊ ሃቭ ቱ ሆነር ሪስፔክት ማድረግ አለብን። አሜን በሏ። አሜን። ምክንያቱም ቅባቱ የሰውየው አይደለም፣ ጸጋው የሰውየው አይደለም፣ ኃይሉ የሰውየው አይደለም። የሶምሶን ነው እንዴ? የብራዘር ሶምሶም ነው? የፕሮፌት ሶምሶም ነው? የአፖስትል ሶምሶም ነው? የማን ነው? የእግዚአብሔር ነው። ሉክ የሰውየው እንዳልሆነ የምታውቁት ለሶምሶን የመጣው መልእክት አስቡት። ከእናቱ ማህፀን ጀምሮ ጸጉሩ እንዳይቆረጥ አይደለም፣ ምላጭ በጸጉሩ እንዳያልፍ፣ ቀጥሎስ የሞተ ነገር እንዳይነካ፣ ሬሳ እንዳይነካ አይደለም፣ ቀጥሎስ የሚያሰክር ነገር እንዳይጠጣ። እነዚህ የተቀመጡለት ሪስትሪክሽኖች ናቸው። እነዚህ የተቀመጡት እነዚህ መንካት አይቻልም የተባሉ ነገሮች ናቸው። ግን ሶምሶን በአያ መንጋጋ ሺውን አልገደለም። ጸጋው ሰርቷል አልሰራም? ጸጋው ሰርቷል። ግን ሶምሶን ተሳስቷል። የሞተ ነገር መንካት አይቻልም። በሞተ ነገር እኮ ነው ሲያገለግል የነበረው። በሞተ አህያ መንጋጋ ሺህ ሰው ይገድል ነበር። ሉክ ሰውየው ተሳስቷል፣ የእግዚአብሔር ጸጋ ግን አልተሳሳተም። የተሳሳተው ሶምሶን ነው እንጂ ጸጋው አይደለም። የእግዚአብሔር ጸጋ ሊከበር ይገባል በለው ከጎን ያለው ሰው። የእድሜ ጉዳይ አይደለም። ኢትስ ናት ማተር ኦፍ ኤጅ ኦር ያለው የሰውየው ስታተስ የትምህርት ደረጃ ኦር እውቀት ምናምን አይደለም። ማርያም ወደ ኤልዛቤት ስትመጣ የሰላምታሽን ድምፅ በሰማው ጊዜ አለች፣ በውስጥ ያለው ጽንስ ዘለለ አለች። የማን ይበልጣል? የማርያም ይበልጣል። በእድሜ የማን ይበልጣል? በሆዱ ያለው በእሷም እድሜ በሁለቱም የማ ይበልጣል? የዮሐንስ ይበልጣል? የኤልዛቤት ይበልጣል? በእድሜ ከሆነ በእድሜ ከሆነ ማርያም እድሜዋ ትንሽ ነው፣ 14 ዓመቷ ነው። ሺ ዋዝ 14 14 ዓመቷ ነው። ውስጧ ደግሞ ያለው ከዮሐንስ 6 ወር ያንሳል። ግን ለዛኛው ግሬስ ይሄኛው ግሬስ ሪስፔክት ሰጠ። አሜን። በውስጤ ዘለለ አለች። ይኸውላችሁ አንዳችን አንዳችንን ማመስገን ስንጀምር፣ አንዳችን አንዳችንን ሪስፔክት ማድረግ ስንጀምር፣ ለአንዳችን አንዳችን ቦታ መስጠት ስንችል የእግዚአብሔር ጸጋ በመካከላችን ይዘላል። በእኔ ውስጥ ያለው ግሬስ በአንተ ውስጥ ይዘላል። በአንተ ውስጥ ያለው ግሬስ በእኔ ውስጥ ይዘላል። ትንቢት ተናግሬ እኮ አይደለም፣ ወይም ትንቢት ተናግሮብህ አይደለም እኮ፣ ሰላምታ ብቻ። ሰላም ናችሁ? በቃ ይሄ ብቻ
የሆነን ሰው መንፈሱን ያቀጣጥሏል። በክርስቶስ በማመናችሁ ምክንያት ስለተሰጣችሁ የእግዚአብሔር ጸጋ እግዚአብሔር ምን አረጋለሁ? አመሰግናለሁ። ምስጋና መልካም ነው። አንዱ ስለ አንዱ እግዚአብሔርን ያመስግን። አሜን በሏ። አሜን። እግዚአብሔር የምስጋና መንፈስ ይሙላብን። አሜን። ድንገት ከአፋችን ምስጋና ይውጣ። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ ሐሴትን ታደርጋለች። አሜን በሏ። አሜን። ነፍሴ ጌታን ከልብ የሆነ ባርኮት ከልብ የሆነ ነገር ይፍለቅ። አሜን በሏ። አሜን። ከልባችን እግዚአብሔር የሆነ ደስታን ያፍልቅ። አሜን። ስላንቺ ምስጋና፣ ስላንተ ምስጋና ይምላብን። አሜን። ከጎን ያለውን ሰው በቃ ስለሱ እግዚአብሔር ማመስገን፣ ስለ አገልጋዮች እግዚአብሔር ማመስገን፣ ስለ ተገልጋዮች እግዚአብሔር ማመስገን፣ ስለ ወንድም ጸጋ እግዚአብሔርን ብታመሰግን። አሜን በሏ። አሜን። እግዚአብሔር ረድቷቸው ሰዎች የሆነ ነገር ሲያደርጉ ኦ ቴንክ ዩ አራ አሜን በሏ። አሜን። ቴንክ ዩ ዋው ወንደርፉል። በውስጥ ስላለው ጌታ ይባረክ። የወንድማችንን ጸጋ መቀበል፣ የወንድማችንን ግሬስ ማክበር። እግዚአብሔር እኮ በብዙ ነገር ረድቶት ነው እዚህ ደረሰው። አሜን በሏ። አሜን። የእግዚአብሔር ስም ብሩክ ይሁን። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች ተደርጋችኋልና። ለክርስቶስ መመስከሬ ወይም ስለ ጌታ የነገርኳችሁ ነገር ወይም በእናንተ ላይ የዘራሁት ነገር ፍሬ አፍርቷል። አሜን በሏ። የመሰከርኩላችሁ ወንጌል ምን አድርጓችኋል? ባለጠጋ አድርጓችኋል፣ ፍሬያማ አድርጓችኋል። አረ አንድ ሰው አሜን ይበላ። ዩሲ ትሩ ጎስፕል እውነተኛ ወንጌል ሰውን ምን ያደርጋል መስላችሁ? ከባርነት ወደ ነጻነት፣ ከጨለማ ወደ ምን? ወደ ብርሃን። አሜን በሏ። ከባዶነት ወደ ምን? ወደ ሙላት። በእናንተ ዘንድ የተሰበከው ወንጌል እንደነበር ካላረገህም ለክርስቶስ መመስከሬ ፍሬ አለው፣ ለክርስቶስ መመስከሬ ዋጋ አለው። በነገር ሁሉ ባለጠጋ አድርጓቸዋል። ከጎን ያለውን ሰው በነገር ሁሉ ትባረካለህ በለው። ጃናናና ማሳ ታራናባ አፕሪሺየሽን ያለበት የጸጋ መነሳሳት ያለበት ሪስፔክት ያለበት ቦታ የተሰበከ ወንጌል በነገር ሁሉ ነው የሚባርክ። አሜን። አንድ ሰው አሜን ይበላ። በነገር ሁሉ በለው። ከጎን ያለውን ሰው በነገር ሁሉ በዚህኛውም ነገር በዚህኛውም ነገር በዚህኛውም ነገር በዚህኛውም ነገር ማደግህ በነገር ሁሉ ምን ይበል? ይገለጥ። የብዙ ክርስቲያኖች ህይወት የብዙዎቻችን በሆነ ነገር ላይ we are good በሌላ ነገር ላይ we are poor አይደለም? ደካሞች ነን በሆነ ነገር ላይ፣ በሆነ ነገር ላይ ጎበዞች ነን። የእግዚአብሔር ወንጌል በለው። ከጎን ያለው ሰው ንጹህ ወንጌል በለው። ሙሉ ያደርጋል በነገር ሁሉ። አረ አንድ ሰው አሜን ይበላ። አሜን። በምን? ኢየሱስ ጌታ ነው። እኔ ዛሬ ጸልያለሁ በነገር ሁሉ ተባረካለ። አሜን። በነገር ሁሉ ባለጠጋ ያድርጋችሁ። አሜን። ከዛ አስቀጥሉ። በቃልም ሁሉ አይልም ባለጠጋ ተደርጋችኋል። የገንዘብ ባለጠግነት አለ፣ የእውቀትም ባለጠግነት አለ። አሜን በሏ። አሜን። የቃል ባለጠግነት ብዙ ብር ያለው ባለጠጋ ነው አይደል? ብዙ ቃል ያለውስ የቃል ባለጠጋ ነው። ሀብት የሚመስለን ወረቀቱ ብቻ ነው የሚመስለን። ወረቀቷስ? እቺ ወረቀቷ እሱ አይደለም ሀብት። ስንት አይነት ሀብት አለ? የአይምሮ ሀብት የለም እንዴ? እ ብዙ ሰው ወረቀቱ አለው አይምሮ የለውም። እውነት ውሸት? እግዚአብሔር በኢየሱስ ስም በወረቀቱ ብቻ ሳይሆን በአይምሮም ባለጠጋ አድርጋቶ። እኔ ባዶ አይደለሁም የሚላለ ባዶ አይደለሁም፣ ቀን እስኪ መጣ እየጠበቅኩ ነው። እግዚአብሔር በእኔ የሚሰራው ታላቅ ስራ አለ። ለዚህ ነው ክርስቲያን እንደ ተራ ሰው መቁጠር አይቻልም። አሜን በሏ። ውስጡ ነገር አለ፣ ያንን ትንሽ ብንረዳው ወጣ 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 ይላል።
ቀጥሎ በክርስቶስ በመመስከሬ በነገር ሁሉ ባለጠጋ ተደርጋችኋል፣ በቃልም በእውቀትም ምን ሆናችኋል? እጆቻችሁን ከፍ አድርጉ። እኔ ባለጸጋ የተደረግኩት በሉ፣ ጌታን ያገኘው ቀን ነው በሉ። ጌታን በማግኘታችሁ ደስተኞች ናችሁ? ጌታን አግኝቼ ነው። ማንን አግኝቼ? ማንን አግኝተ? ማን ስላለ? ማን ስላለሽ? አሜን በሏ። አሜን። ዛሬ ከዘር ማንዘር የሚከተል ሁሉ ይሰበራል። ከክርስቶስ ውጪ የሚከተል የዘር መንፈስ ይመታ። የድህነት መርገም በለው ከጎን ያለው ሰው። የድህነት መርገም፣ የበሽታ መርገም፣ የጉስቁልና መርገም ሂድ በሉት። ሂድ በለው። ሂድ በለው። ሂድ። ከክርስቶስ ውጪ የሚከተለኝ መንፈስ ይመታ። አሜን። የዘር ነኝ የሚል፣ የእናት ነኝ የሚል፣ የአባት ነኝ የሚል፣ የአያት ነኝ የሚል፣ የቃልቻ ነኝ የሚል፣ የምናምን ነኝ የሚል ዞር በል፣ ዞር በል። ዘር ቀይር ያለው የክርስቶስ ዘር ሆኛለሁ፣ የማይጠፋ ዘር ሆኛለሁ። አሜን። ቆይ የሚከተልሽ የድህነት መርገም ይበልጣል ወይስ በክርስቶስ ያገኘሽው ባለጠግነት ይበልጣል? እውነተኛው ማንነታችን የዘሮቻችን ጉስቁልና ነው ወይስ የክርስቶስ ባለጠግነት ነው? ባለጸግነት ሲባል ሙሉ ነው በለው ከጎን ያለው ሰው። ሙሉ ሙሉ ባለጸግነት፣ የቃል ባለጸጋ፣ የእውቀት ባለጸጋ፣ የቅድስና ባለጸጋ፣ የቅባት ባለጸጋ፣ የመንፈስ ባለጸጋ። አረ አንድ ሰው አሜን ይበላ። ደግሞም አይቀርለትም የፋይናንስም ባለጸጋ። ጉስቁልና ይወጋ። ከጎን ያለውን ሰው ለድህነት የሚራራ አንጀት አለ ወይ በለው። በጌታ በኢየሱስ ስም ወጋውት። ትናንትና ጥዬ ወደ ወጣሁት አልመለስም በለው። ጌታን ስቀበል ጥዬ ነው አይደል? እሱን ጥዬ ነው አይደል ጌታን የተቀበልኩት? ወደ ጣልኩት ወደዛ ውሻ ወደ ትፋቱ እንደሚመለስ እኔ ወደ ድህነት አልመለስም በኢየሱስም። ወጥቼ አልወርድም። ወደ ጉስቁልና አልመለስም። ወደ በታችነት አልመለስም። ወደ ተስፋ ቢስነት፣ ወደ ኃጢአት፣ ወደ ጨለማ አልመለስም። አልመለስም በል። በክርስቶስ ኢየሱስ በሉ ታሪኬ ተቀይሯል በል። ዳግም አልመለስም በላ። ወደ እስር ቤት አትመለስም። ወደ ጨለማ ቤት አትመለስም። ስማኝ፣ በዓለም ሳለ ያንከራትት ወደ ነበረው ወደ ዝሙት መንፈስ ትመለሳለህ? አልመለስም። ያኔ ተይዤ ነው፣ ያኔ ታስሬ ነው። እጅግሬ አይሰራም፣ አይምሮዬ አይሰራም፣ እንደ እብድ ነበርኩኝ። ዛሬ ግን እስራቴ ተፈቶ፣ ቀንበሬ ተሰብሮ፣ መርገም ከላይ ላይ ፈርሶ ምን ሆኜ ነው ወደ ጨለማ ምገባው? አልገባም። ከጎን ያለው ሰው በእጅ ያለው ወርቅ ከመዳብ ይቆጠራል ብለው። ያገኘኸው ባለጸግነት ቀላል እንዳይመስል ብለው። ጨለማ አይናፍቅም ብለው። ሞት አይናፍቀኝም ብለው። ጨለማ አይናፍቀኝም ብለው። ውድቀት አይናፍቀኝም ብለው። ኪሳራ አይናፍቀኝም ብለው። ይናፍቃል ማሚ? ጌታን ከማግኘት በፊት የነበረ እብደት ይናፍቃል? መጠጥ ይናፍቃል? ጫት ይናፍቃል? ዓለማዊ ምኞት ይናፍቃል? እዚህ የሚናፍቀው እኮ አለ። ሂድ፣ የተወጋ ይሁን። ይሄ ራስን አለማወቅ ነው። ጨለማ ጨለማ ነው ይሄ። ጨለማ አይምሮ። ከጎን ያለው ሰው ዳግም ወደ ጨለማ እንዳትመለስ በለው። ኖ ኖ ኖ ኖ ኖ ኖ ኖ ኖ ኖ፣ አልመለስም በለው። ምን ሆኛለሁ? ታድሻለሁ። አሜን በለዋ። ዛሬ ይሰበር በሉት። ሲጩና ባካችሁ የሚከተል ሁሉ ዛሬ ተስፋ ይቆርጣል። የማያዳግም ምት ይመታል። አጋንንት ካለ ጮሆ ይወጣል። ድግምት ካለ ጮሆ ይወጣል። በሽታ ካለ ይነቀላል። በእርሱ ቁስል እኛ ተፈውሰናል። እኔም ክርስቶስም ቆስለን አይሆንም። እሱ ቆስሏል፣ እኔ ተፈውሻለሁ። ከጎን ያለው ሰው ነካ አድርገውና ተፈውሳል ብለው። ፈውስ በውስጥ አለ። ፈውስ በውስጥ አለ። ስማኝ፣ በእርሱ ድህነት ጌታ ይባርክ። በእርሱ ድህነት ምን ሆነናል? በእርሱ ምን ስለ እኔ ነው ድሃ የሆነው እንጂ ክርስቶስ ድሃ ነው እንዴ? ዓለምና ሞላዋ የእሱ ናት። በቃሉ የፈጠረ ነው። ግን ስለ እኔ ሲል እኔን ተካኝ።
እሱ ዳው ቦታ ሲመጣ እኔ ወዴት ነው መፈነጠረው? ዛሬ አንድ ሰው በኢየሱስም ከድህነት መቀመጫ ወደ በለጠግነት መቀመጫ ተሸጋገረ፣ ተለወጠ። ሙፍ አድርጉ፣ ሲ ሙፍ አድርጉ። ከጉስቁልና መቀመጫ ወደ ባለጠግነት መቀመጫ፣ ከውርደት ወደ ዙፋን፣ የክብር ዙፋን እግዚአብሔር በኃይሉ አሸጋገረኝ።